አጭር እይታ ሎንግ ተርም ያልሆነ እይታ ረጅም ማየት የማይችል አእምሮ በስልጠና የሚሆን አእምሮ ነው። እና ሰው ለምንድን ነው ትልቅ ነገር ማታየው? ለምንድን ነው ረጅም ነገር ማታየው? ለምንድን ነው ምናምን ተብሎ ስንነጋገር ከማለት ከሰዎች ጋር ስታወሩ ሰዎች ይበሳጫሉ። እውነት ነው ይላሉ፣ ግን የሚያዩት ሁሉ ጊዜ አጭር ነው። አእምሮ ባይዘወይ ታሪከኛ ነው። የሰጠኸው ነው በስነ ስርዓት የሚሰጠው። የመጨረሻ በምድር ላይ ባሪያ፣ ፍጹም ባሪያ አእምሮ ነው። አእምሮ ፍጹም ባሪያ ነው። ባሪያ እንደሆነ ካላወቅ ነው የምትጎዳው። አእምሮ አያርፍም፣ ባሪያ ነው። የሰጠኸው ነገር ብዙም እንትን ያደርጋል ዴቨሎፕ ያደርገዋል፣ ማስተርስ ያደርገዋል። እውነትን ደግሞ ብታስተምረው ውሸት በሆነ ጊዜ ያበሳጨዋል። ሌላኛው የላይፍ ሲስተም በአጭር ህይወትም ልክ እንደዚህ ነው። ሁሌ የነገን ብቻ እያሰብክ የምታኖረው ከሆነ 50 ዓመት 60 ዓመት ምናምን አያስብም። ነገ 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 ዛሬ መብላቱን ዛሬ መጠጣቱን ዛሬ መኖሩን ዛሬ እንትን ማለቱ እሷም ብቻ ነው የሚያስበው። እሷ ላይ ብቻ ነው ፎከሱ። ስለዚህም የሚጣላውም የሚኖረውም የሚያደርገውም የሚጽፈውም ሁሉም ነገሩ ነገን የሚባል የለው አጭር ህይወት። ስለዚህ አስተሳሰብ ነው ወደ አጭር የህይወት መስመር የሚያመጣ። ስለዚህ የአጭር ህይወት ደግሞ ሁልጊዜ ጥፋት ነው። ደግሜ ነን፣ ምክንያቱም ረጅሙ ስለማይመች የአጭሩ ህይወት ያስደስታል። ስለዚህ ረጅም ሳታስብ ከሰው ጋር ትጣላል። ዛሬን ተደባድበህ የምትመነጭቀውን መንጭቀ የምትገለውን ገለ የምትወስደውን ወስደ መኖር ታስባል። ፊቸር የሆነውን አታስብ። ስለዚህ ብዙ ጠብ ይኖራል፣ ብዙ ክርክር ይኖራል፣ ብዙ ሞት ይኖራል። ችግር አላቸው የየራሳቸው ችግሮች ሲምፕተሞች አሉ። እነኚህ የአጭር ህይወት የምትኖር ከሆነ ብዬ በሽታው አይነቶቹን ስናወራ ሁልጊዜ ያስተሳሰብ ድህነት የኖረብህ ይመስልሃል። ሰው ሁሉ ማይቀበል ምናምን የሚሰማ ከሆነ አጭር ነው የምትኖረው። የምትፈልገው ነገር ሁልጊዜ ካንተ በታች የሆኑትን ሰዎችን ነው። በትምህርታቸውም፣ ባኗኗራቸውም፣ በምናቸውም ጉሩብክ ሁልጊዜ ካንተ በታች የሆኑትን መሰብሰብ ነው። ለምንድን ነው ሲባል ሌሎቹ ሊቀበሉኝ ምን አይሉም አይችሉም ብለህ ነው የምታምነው። ስለዚህ ሁሉን ትገፋ ይገፋቸዋለን። ግን የአጭር ህይወት ስለምትኖር ነው። እነሱ ብትጎዳቸውም ከእጅ ስለሚያገኘው ምንም አይመስልም። የአጭር አስተሳሰብ ሰዎች፣ ረጅም የማይሄዱ ሰዎች ከነሱ ተለቅ ያለው ማንንም አይፈልጉም። ከነሱ የበለጠውን ማናቸውንም ነገር አይቀበሉም፣ ፈጽሞ አይቀበሉም። ውስጣቸው ረብሻ አለ፣ ሰው አይቀበለኝም የሚል። ስለዚህም ነው አጭር የሚያስቡት። ዛሬ ነው ህይወታቸው፣ ጎዶሎነት ይሰማቸዋል። የጎዶሎ ላይፍ ነው ውስጣቸው የሞላው። ነገ የነሱ እንዳልሆነ ሆኖ ይሰማቸዋል። ሁል ጊዜ ነገ የኛ አይደለም ብለው ነው የሚያምኑት። ሁል ጊዜ ሲያስቡ ነገ የኛ አይደለም። ስለዚህ ነገ የኛ አይደለም ብለው ስለሚያስቡ መሆን አይችሉም ብለን ነበር። ሁል ጊዜ ካሉበት ነገር አጭር መንገድ ይመርጣሉ። መውጫው በጣም አጭር መንገድ ይመርጣሉ። እነኚህ ሰዎች ብለናል፣ አጭር መንገድ ይመርጣሉ። ቶሎ ብለው በውስጣቸው ያጭሩ መንገድ ህይወት ለእነሱ የብልጠት መንገድ ይመስላቸዋል። የብልጠት መንገድ ግን የጥፋት መንገድ ነው የሚሆነው። ፋይናሊ ስቲል ራስህን ጠይቅ። ሁልጊዜ አጭር ነገር ነው ወይም መርጠው ወይም ችግርን በአጭር መንገድ ማለፍ ነው ወይም ፈልገው? ሁልጊዜ ችግርን በአጭር መንገድ ማለፍ የምትፈልግ ሰው ከሆንክ ችግሮችን አጠር ባለ መልክ ሾርትከት ወስደ ልታልፍ የምትሆን ከሆነ ሙሰኛ ነው የምትሆነው፣ ሌባ ነው የምትሆነው። ጓደኞች ሁልጊዜ ወረኞች ይሆናል ይሆናሉ። ምክንያቱም ሌባ ሰው ወሬኛ ነው። በደንብ አስተውል፣ በአፍ ይይዘሃል። በአጭር የሚኖሩ ሰዎች አብረው ሁሌ ስለ ሰው የሚያወሩ ሁሌ ስለ ችግር የሚያወሩ ሁሌ ነገራቸውን በአጭር መንገድ ማለፍ የሚፈልጉ ሰዎች በዙሪያክ ሲኖሩ ድጋሚ ይላሉ፣ በዙሪያክ ሲኖሩ ህይወትክ የነሱ እንደሆነ ወቅ በምትሄድበት ቦታ ሁሉ ሲገፉክ ስታይ የገፉበት ምክንያት አጭር መንገድ የምትሄድ ሰው ስለሆንክ ነው። ረጅም የምትሄድ ከሆነ ሰው ቶሎ አይገፋ። ሁልጊዜ መሆን እንደሚሰማ ማለት መሆን እንደማትችል አድርጎ የሚሰማ ከሆነ ሌላ ነገር ውስጥ ነው ያለው።